አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አላህቶቼ ወንድሞቼ እንዴት ናችሁ? አማን ናችሁ? ይሄንን ቪዲዮ ሪከርድ ሳረግ ጧት ላይ የነጋ ነው እኔ ጋ ማለት ነው። እና ረሱል ሰለላሁ ተዓላ አለይሂ ወሰለም ጧትና ማታ እንድናረገው የነገሩን ዱዓ አለ። እሳቸው የሚያረጉት ነበረ ከጭንቀት ከባባር ነገሮች ከእዳ ከችግሮች መጠበቂያ ነው። አላሁመ ኢኒ አዑዙ ቢከ ሚነል ሀሚ ወልሐዘን ወአዑዙ ቢከ ሚነል ዓጅዚ ወልከሰል ወአዑዙ ቢከ ሚነል ጁብኒ ወልቡኹል ወአዑዙ ቢከ ሚን ገለበቲ ደይን ወቀህሪ ርጃል። ይህ ዱዓ በጣም ይጠቅማችኋል ቢኢዝኒላሂ ተዓላ፣ ለሁላችንም ይጠቅመናል። እህት ለወንድሞችም ሼር አድርጉላቸው። ለችግሩ፣ ለጭንቀቱ፣ ለእዳ ይሄ ስትረስ ለሚሰጥ ነገር፣ ለሚያስጨንቅ፣ ለሚያሳስብ ነገር። ከእንደገና ደግሞ ሌላ ሪዋያ ላይ አቡ ኡማማ የሚባል ሰው ነበር። አንድ ቀን መስጊድ ሲሄዱ ነቢያችን ሰለላሁ ተዓላ አለይሂ ወሰለም ቁጭ ብሎ አገኙት ከሶላት ሰዓት ውጭ። አቡ ኡማማ ምን ታረጋለህ በዚህ ሰዓት እዚህ ብለው ጠየቁት የኛ ነቢይ አለይህ ሰላት ወሰላም። ያ ረሱለላህ፣ የሰው እዳ ከበበኝ፣ ውስጤ ጭንቀት፣ ሰላምን አጣሁ ብሎ ሲላቸው ዱዓ ልስጥህ ከዚህ ነገር መገላገያ አሉት። እንዴት ያ ረሱለላህ ሰለላሁ ተዓላ አለይሂ ወሰለም እሺ አላቸው። በል ይሄንን በል አሉት። አላሁመ ኢኒ አዑዙ ቢከ ሚነል ሀሚ ወልሐዘን ወአዑዙ ቢከ ሚነል ዓጅዚ ወልከሰል ወአዑዙ ቢከ ሚነል ጁብኒ ወልቡኹል ወአዑዙ ቢከ ሚን ገለበቲ ደይን ወቀህር ርጃል። አቡ ኡማማ ምን አለ ከተወሰነ ጊዜ በኋላ፣ ወላሂ ይሄንን ዚክር ሰጠውኝ ነቢያችን ሰለላሁ ተዓላ አለይሂ ወሰለም፣ እዳዬንም ከፈልኩ ከጭንቀቴም ተገላገልኩ አለ። አያችሁ፣ ትልልቅ ነገር ማግኛ ነው። የኛ ነቢይ ሰለላሁ ተዓላ አለይሂ ወሰለም የሚሉት ከሆነ እኔና እናንተ ደግሞ ከሳቸው በላይ ያስፈልገናል። ታውቃላችሁ አይደለም? በየቀኑ የዱንያ ሩጫ፣ አንዴ ባንዱ፣ አንዴ ባንዱ፣ አንዴ ባንዱ እንጨነቃለን። ከእንደገና ደግሞ ብዙ የሚረብሹ ነገሮች አሉ። በተለይ በዚህ ጊዜ ላይ የምታውቁት ነው፣ የቀልብ መረጋጋት፣ የራስ መረጋጋት የጠፋበት ጊዜ ላይ ነው ያለ ነው። አላሁ ረቡል ኢዛ እኔም እናንተ የምንጠቀምበት ያርገን። ይህንን ዱዓ ያዙት። ሌላው ደግሞ መርሳት የሌለብን አንድ ነገር አለ። እህቶቼ ወንድሞቼ፣ ምላሳችን ላይ እስትግፋር እናብዛ። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ። እስትግፋር ትልልቅ ነገሮች ማግኛ ነው፣ ከከባባር ነገሮች መራቂያም ነው። ረሱል ሰለላሁ ተዓላ አለይሂ ወሰለም አንዱኛው ሪዋያ ላይ የአዩሃ ናስ ቱቡ ኢለላህ ኢኒ አቱቡ ፊልዮም ሰብዒነ መራ አክተር ምን ሰብዒን መራ አሉ። እኔ በቀን ከሰባ በላይ አላህን ስብሓነሁ ወተዓላ ይቅርታ ጠይቃለሁ፣ ወደ አላህ መለሳለሁ አሉ ስብሓነሁ ወተዓላ። ነቢያችን ሰለላሁ ተዓላ አለይሂ ወሰለም ሌላኛው ሪዋያ ላይ መቶ ይሉ ነበረ። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ። እስትግፋር የአላሁ ረቡል ዒዛን ይቅርታ መጠየቂያ ነው እህቶቼ ወንድሞቼ። ያ ብዙ በሮችን የኸይር በሮችን ይከፍትልናል፣ ከከባባር ነገሮች ደግሞ ያረቀናል ቢኢዝኒላሂ ተዓላ ይጠብቀናል። አላሁ ረቡል ዒዛን የምናንተ የምንጠቀምበት ያርገን። እንደዚህ አጠራ ጠራ ያለ ቪዲዮ ኢንሻአላሁ ተዓላ እየሰራሁ እለቅላችኋለሁ ዩቱብ ላይ። ሼር ማድረግ ሰብስክራይብ ማድረግ እንዳትረሱ። እንግዲህ ለዩቱብ አዲስ ስለሆንኩኝ ነው። አየ ጀዛኩም አላሁ ተዓላ ኸይር፣ ባላችሁበት ሁሉ አላህ ስብሓነሁ ተዓላ ይጠብቃችሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።